ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን። ለማ መገርሳ ዋቆ እድሜ 24 44 ቅርታ እንደምናላችሁ የኢትዮ ኢንፎ ሚዲያ ተከታታዮች በዛሬው ዕለት የ 3 ሚኒስትሮች ሹመት በፓርላማ ጸድቋል። ያለፉት 2-3 ሳምንታት ዶክተር ወርቅነህ ገበየው ከውጭ ጉዳይ ሚኒስትርነት ቦታ መነሳታቸው ጋር ተያይዞ ይሄን የቦታ ማን ይሸፍኗል ማንስ ይሾማል የሚል ብዙ ጥያቄዎች እየተንሸራሸሩ ቆይተው ዛሬ መልስ አግኝቷል። የዛሬው የፓርላማ ውሎ የ3 ሚኒስትሮችን ሹመት ያጸደቀ ሲሆን ወይዘሮ አይሻን ከመከላከያ ሚኒስትርነት ወደ ከተማ ልማትና ኮንስትራክሽን አስተዳደር ዝቅ ያረጋቸው ሲሆን አቶ ለማ መገርሳን ደግሞ ከኦሮሚያ ክልል ፕሬዝዳንትነት ወደ መከላከያ ሚኒስትርነት እንዲሁም አቶ ገዱ አንዳርጋቸው የቀድሞ የአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው በሌሉበት የውጭ ጉዳይ ሚኒስትር አድርጎ ሾሟል። ሹመቶቹ በፓርላማ ውስጥ 1-2 እሰጣ ገባ ያስተናገዱ ቢሆንም ሹመቱን እናጸድቃለን ግን ለምን እንደወረዱ ግን አይነገረን። የክልል ፕሬዝዳንቶች ናቸው መጥተው ያሉት መምራት አቅቷቸው ነው ወደዚህ የመጡ ያሉት ወይስ ከክልሉ ይሄ አሁን የሚሰጣቸው የበለጠ አቅም ስላላቸው? እዚህ ላይም ማብራሪያ ያስፈልገናል። ስለዚህ ሹመቱ ጎርፍ ሆነ ሲነሱም ጎርፍ ሆነ። ስለዚህ ይሄ ቢታይ ጥሩ ይመስለኛል። ሹመቶቹ በፓርላማ ውስጥ 1-2 እሰጣ ገባ ያስተናገዱ ቢሆንም በአብላጫ ድምጽ ግን ጸድቀዋል። ያቶ ለማ ወደ መከላከያ መምጣት ብዙ ሰዎችን ያስደሰተ ቢሆንም አንዳንድ ተቃውሞዎችንም ተሰምተዋል። አቶ ለማ በኦሮሚያ ያሳዩት የአመራር ብቃት በሳቸው ስም በተሰየመው ማለት ቲም ለማ በሚባለው ቡድን ሀገሪቱ አሁን ወዳለችበት ለውጥ ያመጣ ስብስብ ፈጥረው በተደጋጋሚ ስለ ኢትዮጵያ በሚያነሱት ንግግርና በጎ ሳቤ የብዙዎችን ልብ የገዙ ሲሆን ይህን ቦታ ከሳቸው የአመራር ልምድና ስብዕና አኳያ ኡነት ለፌደራል ሚኒስትርነት ስራ እጅግ የሚመጥኑ ሰዎች ናቸው ብለው ብዙዎች ያወራሉ። ኦቦለማ የተረከቧት ኦሮሚያ እጅግ በጣም የተዳከመች በነውጥ ውስጥ ያለችና በዛን ጊዜም የደህንነት ጉዳይ አስጊ ሁኔታ ያንዣበበባት እንደነበረች የቅርብ ጊዜ ትዝታ ነው። ያ ሁሉ አልፎ አሁን ላለው ትልቅ ለውጥ ዋነኛ አጋፋሪ የሆኑት ኦቦለማ የተሰጣቸው የሀገር መከላከያን የመምራት ኃላፊነት መላው ሀገሪቱን ወደ መረጋጋት ይወስዳል የሚሉ ብዙ ድምጾች አሉ። በተለይ በአሁኑ ወቅት መረጋጋት እጅግ የራቃት ሀገራችንን ወደ አንድ ሰላም ይመልሳታል ብለው የሚያስቡ ብዙ ናቸው። አንዳንዶች ደግሞ አሁንም የብሔር ስብጥሩ ወደ አንድ ወገን ያደላ እንደሆነ ይናገራሉ። ወይዘሮ አይሻ አንድ አመት እንኳን ሳይሞላቸው ከተሰጣቸው የመከላከያ ሚኒስትርነት የመምራት ትልቅ ኃላፊነት መነሳታቸው መጀመሪያውንም ያ የመከላከያ ሚኒስትርነት ቦታ የተሰጣቸው ሹመቱ ሲሰጣቸው ለይስሙላ ወይ ደግሞ ለማስመሰል ነበር ማለት ነው ወይ ብለው እንዲጠይቁ ያደርጋል። በኢትዮጵያ የስልጣን ተዋረድ የመከላከያ ሚኒስትር ከጠቅላይ ሚኒስትሩ ቀጥሎ ያለ ጠንካራ የስልጣን ቦታ ነው። በአቶ ገዱም ጉዳይ የአቶ ገዱ ሹመት እንዲሁ ብዙ ጥያቄዎችን አስነስቷል። በተለይ ከክልል ፕሬዝዳንትነት በቅርቡ በራሳቸው ፍቃድ መነሳታቸው የሚታወስ ሲሆን ክልልን ለመምራት ድክመት ወይ ፍላጎት ያሳዩ ሰውዬ እንዴት ነው የፌደራል ስልጣንን መቋቋም መሸከም ይችላል ብለው የሚሞግቱ አንዳንድ ድምጾች አሉ። የአቶ ገዱ ሹመት ለቦታው ከመጥነው የእንግሊዝኛ ቋንቋ ክህሎት ማንጻር የውጭ ጉዳይ ሚኒስትር እንግዲህ ከብዙ የዓለም ሀገራት አቻ ሚኒስትሮች ጋር የሚያገናኝ በተለያየ መንገድ በስልክም በአካልም በጽሁፍም የሚያቀራርብ ከመሆኑ ማንጻር
የሳቾንም የእንግሊዝኛ ዕውቀት ብዙዎች ይጠይቃሉ። አንዳንዶችም ምንም አይነት የእንግሊዝኛ ዕውቀት የላቸውም ብለው ለማለት ባይደፍሩም ግን የአቶ ገዱ አንዳርጋቸው የእንግሊዝኛ ዕውቀት ለዚህ ቦታ የሚገባ ሊሆን አይችልም ብለው የሚሉ አሉ። በርግጥ ያገር የፌደራል ሚኒስተርነት ቦታ የእንግሊዝኛ ዕውቀትን እንደው በሙሉ ይኖር ባይባልም በተለይ ግን የውጭ ጉዳይ ሚኒስተርነት ሹመቶች ሲኖሩ በራስን መግለጽ የሀገርን ሁኔታም በዛ በሌላ ቋንቋ በእንግሊዝኛ ቋንቋ በተለይ የማስተጋባት ነገር ትልቅ ቦታ የሚሰጠው ጉዳይ ነው እና ከዛ አንፃር የሳቾንም ሹመት እንዴት ነው ብለው የሚያነሱ አሉ። የውጭ ጉዳይ ሚኒስትርነት የሚጠብቀውን የትምህርት ዝግጅትም ሆነ ለምድ ያካበቱ ባለመሆናቸው በቅርቡ ከቦታው ሊነሱ ይችላሉ ብለው የሚያስቡ አሉ። እንደምታውቁት ጠቅላይ ሚኒስትር አብይ ከመጡ በአንድ አመት ውስጥ ብዙ የካቢኔ ሹምሽሮች ሽግሽጎች እንደዚሁ በየጊዜው እየተካሄዱ እንደሆነ ሁላችንም ያየነው ያለነው ነገር ነው እና እንደዚሁ ጠቅላይ ሚኒስትር አብይ ላይም አንዳንድ ጥያቄዎች ተነስተዋል። እነዚህ ሹምሽሮች ወይ ሽግሽጎች ከቅርበት ወይስ ከብቃት ብለው የሚጠይቁ ብዙ ሰዎች አሉ። እንዲሁ እንደምናስተውሰው አቶ ገዱ አንዳርጋቸው ከጠቅላይ ሚኒስትር አብይ ጋር በጥጅግ በጣም ቅርበት ያላቸው ታቸውም አንዱ የቲም ለማ አባል ሆነው ለውጡን ወደፊት ያስኬዱ ታላቅ ሰው እንደሆኑ በብዙ መድረክ ጠቅላይ ሚኒስትር አብይም የተናገሩት ጉዳይ ነው እና ይሄ ነገር ከቅርበት ነው ወይስ ከብቃት ብለው የሚጠይቁ አሉ። እንግዲህ የሚቀጥለውን ሹምሽር ምን ሊሆን ይችላል የምናቀው ነገር የለም የነገ ሰው ይበለን። ለዛሬው ግን ያው የሚኒስትሮች ሹመት በዚህ መልክ ተከናውኗል። ሹመት ያጽና እንላለን። በተሰጣቸውም ስልጣን አገርን በአግባቡ ያገለግላሉ ብለን እናምናለን። በሚቀጥለው ዜና እስክንገናኝ ድረስ ቸር ቆዩ። ሰላም ያቆየን። እናመሰግናለን።